እስቲ ይሆናል በል ይሆናል ማይ ኔም ይሆን ይሆን ይሆናል ይሆናል ነው ስም አረ ኢየሱስ ጌታ አሜን ታገለግላለ ኦሬዲ ትንቢቱ አለ እግዚአብሔር ሰው እኔ ግን ምን እንደማይልንገረ አሜን ፖዚሽን ስልጣን ሲመጣል አሜን ምን ነው ቲክል እግዚአብሔር ሰው ኦሬዲ ዘካይስ ለምን ለንደውነ ልካ ኢየሱስ የእግዚአብሔር አሜን ከምብ የእግዚአብሔር ከዘቀዘ ነገር አለ ከምብ የእግዚአብሔር መንፈስ ዓለም ላይ አንተን አየው አሜን አንተን ሳይ ትልቅዬ ክፍለ ከተማ አየው ኢየስ ከዛ እዛው ክፍለ ከተማ አካባቢ ያለ ወረዳ አየው አሜን አንተን ሳይ ያንተ ፋይልና ዶክመንቶች እዛ ወረዳ ውስጥ ተልከው አየው ኢየስ አንተን ሳይ ከዛ ወረዳ ውስጥ ዶክመንቶቹ ወጥተው ክፍለ ከተማ ሲገቡ አየው አሜን ምንድነው ስለው ለልጄ ስልጣንን እጨምርለታለሁ አሜን አንያየው ንገርም አንድ ማቀው ጀነራል ይልክ ሲተነብይ አጋን እንደዚህ ያሰጣው ሱ ጀነራል yes I'm also major defense ውስጥ ነኝ ያለው አንተ ራስህ yeah jesus yeah ይሄንን ሰውዬ ሳይው ልክ እንደዛ እንደ ጀነራል ትልቅ ፖዚሽን ተጨምሮለት ትልቅ ስልጣን ተጨምሮለት እስቲ ይሆናል በል ይሆናል ማይ ኔም ይሆን ይሆናል ይሆናል ነው ስም አረ ኢየሱስ ጌታ አሜን ስሙ ይሆናል ይሆናል ያ መከላከያ ውስጥ ነው ያለው yes እኔ እግዚአብሔር ነብይ ነኝ እዚች ጋር የምትደረገው ማዕረግ አንተ ጋር መጣ ቀድም በተነበይ ሁሉ መንገድ ታሪክ ሲቀየራል አሜን እንዴና አባቴ ሁሉ ሰላም ሁሉ ሰላም ነው ታገለግላለ ኦሬዲ ትንቢቱ አለ እግዚአብሔር ሰው እኔ ግን ምን እንደማይልንገረ አሜን ፖዚሽን ስልጣን ሲመጣል አሜን ወንበር አሜን የመቀመጫ ወንበር አሜን ምን ነው ቲክል ለእግዚአብሔር ሰው ኦሬዲ ዘካይስ ነው ለምን ለንደውነ ልተምብይል yes የእግዚአብሔር ዛሬ ኩስጋ ከምብ የእግዚአብሔር ነገር አለ ከምብ የእግዚአብሔር አሜን ራሲ ታካፋየ ጻጠቃል ከምብ የእግዚአብሔር እብደት ይጠይቃል ተናገር መንፈስ ዓለም ላይ አንተን አየው አሜን አንተን ሳይ ትልቅዬ ክፍለ ከተማ አየው yes አንተን ሳይ ከዛ እዛው ክፍለ ከተማ አካባቢ ያለ ወረዳ አየው አሜን አንተን ሳይ ያንተ ፋይልና ዶክመንቶች እዛ ወረዳ ውስጥ ተልከው አየው yes አንተን ሳይ ከዛ ወረዳ ውስጥ ዶክመንቶቹ ወጥተው ክፍለ ከተማ ሲገቡ አየው አሜን ምንድነው ስለው ለልጄ ስልጣንን እጨምርለታለሁ አሜን ወይኔ ዛሬ ላንዳንዱ ቪዛ ነው ላንዳንዱ በረከት ነው ላንዳንዱ ስልጣን ነው ላንዳንዱ ቅባት ነው ውሰዱ በኢየሱስ አሜን ወሰዱ በኢየሱስ አሜን አሜን ኮርት ቦታ ላይ ነው የምትቀመጠው አሜን በጣም አሜን ለገንዘብ ዳንጀር ይሆን አሜን ለሆነ ነገር ከባድ ፈተና ነው የሚገጥመው ባይዘ አሜን ይሁን የእግዚአብሔር ሰው ከቅባት ጋር ይቻላል ለተምቢ ተምቢ የእግዚአብሔር ሰው የመሬት ኬዝ ውስጥ ነው የምትቀመጠው አሜን ወደዛ ነው የሚያስገቡ አሜን እግዚአብሔር እንደዚህ ያለኝ አሜን ተደራርበው ሲሄዱ አዘንክ አለቀስክ ያስገባቸው ይቀጠርካቸው ሁሉ ስልጣን አግኝተው ወጣት ህፃናት ሄዱ እግዚአብሔር እኔን አያኝም እንዴ አልክ እግዚአብሔር ልጄን ተመለከትኩታ አሜን ሞራፊና ዚታ ካላዲያስ አሜን እግዚአብሔር እንደዚህ ያለኝ አሜን በሚገርም አኖይንቲንግ ታገለግለ አሜን ተቀበልኩ እግዚአብሔር ሰው አሜን በሚገር አንተን ያየው ሚገርም አንድ ማቀው ጀነራል አለ ጀነራል ነው ይልክ ሲተነብይ አጋን እንደዚህ ያሰጣ ሱ ጀነራል ሜጀር ምናምን ውስጥ ነው ያለው yes I'm also major in defense ውስጥ ነው ያለው አንተ ራስህ yeah jesus yeah take a look there ኦይ አረ ኢየሱስ ጌታ አሜን ዛሬ ትንቢት ቅባት ተለቋል እሱ ነገር ሁሉ ተፈታ አሜን ለምን እንደወጣቃል እሱ ሳይው ጀነራልን አያውቀው ጀነራልን ሳይው ጀነራል ያገለግላል የተቀባ ነው ስሙን አልነግራችሁ አሜን yes አሜን ኢየሱስ ጌታ ትክክል እግዚአብሔር ሰው እና ያገለግላል ይተነብያል ምን ይላልና አሜን በጣም በሚገርም መንፈሳዊም ሰጋዊም ብለሲንግ ውስጥ ያለ ሰው አሜን yes ይሄንን ሰውዬ ሳይው ልክ እንደዛ እንደ ጀነራል አሜን ትልቅ ፖዚሽን ተጨምሮለት አሜን ትልቅ ስልጣን ተጨምሮለት አሜን ማራዲያዞ ቶኮ አንዴው ከህግ በላይ ነው ያንተን ጉዳይ የሚያረጋው አሜን ማለት ባንተ ኬዝ ክፍለ ከተማ ላይ መረከተው ይችላል አሜን ባንተ ጉዳይ ሆነ ግን ያንተን ኬዝ እግዚአብሔር ወደዛ አምጥቶ ፖዚሽን ሲደረብላ አሜን እስቲ ይሆናል በል ይሆናል ማይ ኔም ይሆን ይሆን ይሆናል ይሆናል ነው ስም አረ ኢየሱስ ጌታ አሜን አረ አጨብጭቡ ለጌታ አሜን አሜን ሰማዩ ይሆናል ይሆናል ያ መከላከያ ውስጥ ነው ያለው yes ሪሰርች ውስጥ ነው ያለው እግዚአብሔር ብዙ ሰዎች ተደራርበው አልፈዋል yes ሄዷል yes በጣም ሄዷል ባይዘው ትክክል እግዚአብሔር ሰው
ምንም ስህተት የለውም። እኔ እግዚአብሔር ነብይ ነኝ። አሜን። ኢየሱስ እዚች ጋር የምትደረገው ማረግ አንተ ጋር መጣ። ቀድም በተነበይኩል መንገድ ታሪክ ሲቀየራል። አሜን። ለአላ ራዲና ዘውተኩ ታሪክን ቀይራል። አሜን። በኢየሱስም ተቀየረ። አሜን። ሃሌሉያ። ግን ትጸልያለህ፣ ትተነብያለህ፣ አጋንንት ታስወጣለህ፣ በሽተኛ ትፈውሳለህ። አሜን። ባይዘወይ በሚቀጥሉ ዘመናቶች እግዚአብሔር ቢዝነስ ማን ነቢያቶችን ነው የሚያሳዝ። አሜን አሜን። ሩዳ ካታፓያ አሜን። 10 ሺህ ብር ብያለሁ እያለ ይተነብያል። አሜን። ይሄን ብር ጠንቁለን ያመጣው መልስ ይላል ጌታ ምናምን ማለት ቢዝነስ ውስጥ ያለው ማለት እግዚአብሔር ታሪክን ቀይራለሁ፣ ቤተሰብን ባርካለሁ። አሜን። ለምን ነው በሆድህና በደረት መካከል የሚወረወርብ ቀስት አለ? እዚች ጋር አለ እግዚአብሔር። እዚች ጋር ትክክለኛ እግዚአብሔር። ትክክለኛ እግዚአብሔር። ስንበረከክ ራስ ወጣም ይሰማኛል። አዎ። እና መተንፈስ እንደ ለተንቢ ትክክለኛ እግዚአብሔር ሰው አሉና ራዲክ ቴፖሶ ቶ አሜን። ተንቢ እግዚአብሔር ሰው ጂላቫና ማሳታ ካየ በዚህና በዚህ ይይዛል። ትክክለኛ አንዳንዴ ብዙ ወሬ ታወራና ይወጋል። ትክክለኛ እግዚአብሔር ሰው ታወራታል። አዎ እኮ ይገርማቸው እንዲሆኑ እንዲተካሄዱ እንዲር ከዛ ይወጋል። ትክክለኛ እዚሽ ጋር ይወጋል። ትክክለኛ እግዚአብሔር ሰው ምናምን ትላለህ አንዳንዴ yes ከትልልቅ ሰዎች ጋር ከባለ ስልጣናት ጋር ምናም ቁጭ ብለ እንደዚህ ይሆናል ብለ ስራ ያስረዳቸው እዚህ ደረትና ሆድ ማለት እዚህ ልብ ስር ይወጋል። ያው ቴክ ነው እግዚአብሔር ሁሌም ከትልልቅ ሰዎች ጋር ነው ያሰም ያገናኛል ከነሱ። እግዚአብሔር እንደዚህ ያለኝ ባንተ ላይ የሚወረወረውን የጨለማ ቀስት መትቻለሁ። አሜን። ኢየሱስ ማንኛውም በሽታ ተነቀለ፣ ሰማይ ተከፈተ። እግዚአብሔር እንደዚህ ያለኝ ታሪክን ለውጣል። አሜን። ማንኛውም የአጋንንት ኃይል ከቤታቸው ላይ ተመታ። አሜን። የጨለማ የድግምት ኃይል ፈረሰ። አሜን። ፈውስ በላያቸው ላይ ሆነ። አሜን። እግዚአብሔር ቤታችሁን ቀይረው። አሜን። ፈውስ ሆነ። አሜን። ቀስት ነው፣ ቀስቱ ተመቷል። አሜን። ከዚህ በኋላ ስታወራ አይወጋህም። አሜን። ፖዚሽን እድገት አለ። አሜን። መተ ተመሰክራለህ። ተመሰክራለህ ትልቅ ቦታ ላይ። አሜን። ግን ስፕሪት መንፈስ ዓለም ላይ ዶክመንት በወረዳ ውስጥ ሴልፍ ነው ያየሁት አሉ። ደም ክፍል ከተመለመ ወረዳም ላይ ማለ እግዚአብሔር እየተመላለስኩ ነው። አየ እንትን እኮ ነው አሁን ትንቢትን ስሰሞ ክላሽ ሊያደርግ ይችላል። ባንድ ሳይድ ጀነራል ፖዚሽን ያለው ስትል ባንድ ሳይድ በወረዳ ሴልፍ ግን ኬዙም ያልፈው በዛ ነው። yes ወረዳ ደም ክፍል ከተመለመ ደርሷል። እግዚአብሔር ትክክል ነው። ማጣውት ውስጥ ይለገይ እግዚአብሔር ፈታው አለ። አሜን። ጂሰስ ኔም ጸለይኩ። አሜን። ፕሮስፐር አደረገ። አሜን አሜን አሜን። ደብዳቤ ይመጣል። አሜን። መተት መሰከረ። አሜን። እግዚአብሔር ነገር ያለው ይሄ ፖዚሽኑ የሚያመጣው እዚህ ጸለይ ለጸሎ ነው። እመጣለሁ እግዚአብሔር ሰው አመጣለሁ። አሜን። እስቲ ይሆናል በል። ይሆናል ማለት ይሆን ይሆን ይሆናል ይሆናል ነው ስም። አረ ኢየሱስ ጌታ። አሜን። ታገለግላለህ። ኦሬዲ ትንቢቱ አለ እግዚአብሔር ሰው። እኔ ግን ምን እንደማይል ንገረ። አሜን። ፖዚሽን ስልጣን ሲመጣል። አሜን። ምን ነው ቲክል እግዚአብሔር ሰው። ኦሬዲ ዘካይ ለምን ለምደውን ልተው ሆነ የቀዘቀዘ ነገር መንፈሳዊ ዓለም ላይ አንተን አየው። አንተን ሳይ ትልቅዬ ክፍለ ከተማ አየው። ከዛ እዛው ክፍለ ከተማ አካባቢ ያለ ወረዳ አየው። አንተን ሳይ ያንተ ፋይልና ዶክመንቶች እዛ ወረዳ ውስጥ ተልከው አየሁኝ። አንተን ሳይ ከዛ ወረዳ ውስጥ ዶክመንቶቹ ወጥተው ክፍለ ከተማ ሲገቡ አየው። አሜን። ምንድነው ስለው ለልጄ ስልጣንን እጨምርለታለሁ። አሜን። ይኸውልህ ሲተነብይ አጋንንት ሲያስወጣ ሰው ጀነራል አንተ ራስህ ይሄንን ሰውዬ ሳይው ልክ እንደዛ እንደ ጀነራል ትልቅ ፖዚሽን ተጨምሮለት ትልቅ ስልጣን ተጨምሮለት። እስቲ ይሆናል በል። ይሆናል ማለት ይሆን ይሆን ይሆናል ነው ስም። አረ ኢየሱስ ጌታ ነው። አሜን። ስም ይሆናል ይሆናል። ያ መከላከያ ውስጥ ነው ያለው። yes እኔ እግዚአብሔር ነብይ ነኝ። አሜን። yes እዚች ጋር የምትደረገው ማረግ አንተ ጋር መጣ። ቀድም በተነበይኩል መንገድ ታሪክ ሲቀየራል። አሜን።